አምባሳደር ዲና ሙፍቲ በዚሁ ጊዜ እንደገለጹት ያደው አድል የአፍሪካ ድል ነው አለፈ ሲልም የሰው ልጆች እኩልነት የተረጋገጠበት ነው ብለዋል። ድሉ የብዝበዛን ቀንበር የሰበረ መሆኑን የተናገሩት ቃል አቀባዩ ነጻነትን ለናፈቁ በቀኝ ግዛት ስር ለነበሩ ሀገራት ከፍተኛ መነቃቃት የፈጠረ ድል ነውም ብለዋል። ካድዋ ድል ትምህርት የወሰዱ በተጽዕኖ ስር የነበሩ ሀገራት ሳቋርጡ ትግል በማድረግ ድል መቀዳጀታቸውንም ለአብነት ጠቅሰዋል። የአሁኑ ትውልድ ድህነትና ዋላ ቀርነትን በመታገል ልክ እንደ አድዋ ሁሉ የራሱን ድል ማስመስገብ ይኖርበታል ብለዋል። Those around the world who have been vying for independence በወቅቱ ነጻነት ናፍቋቸው የነበሩ የአድዋ ድል መነቃቃትን ፈጥሮላቸዋል። በዚህም የማያቋርጥ ትግል በማድረግ ነጻነታቸውን አውጀዋል። ያሁኑ ትውልድ ደግሞ ድህነትና ዋላ ቀርነትን በመታገል የራሱ ድል ማስመስገብ ይኖርበታል። The current generation needs to register its Adwa victory by overcoming poverty, ignorance and backwardness. የአድዋ ድል ብዙ የሚያስተምር መሆኑን የገለጹት አምባሳደር ዲና የሰው ልጆች ባንድነትና እኩልነት ላይ የተመሰረተ ግንኙነት መፍጠር ወሳኝ መሆኑን ለነማርባቸው ከሚገቡ ጉዳዮች መካከል መሆኑን ጠቅሰዋል። We need to take leaves from the Adwa victory. ከአድዋ ድል የተገኘውን ትሩፋት አንደኛ የሰው ልጆች በአንድነትና እኩልነት ላይ የተመሰረተ ግንኙነት መፍጠር ነው። ሁለተኛው ዓለምን ሰላም ለማድረግ ነው። የሰው ዘር ሁሉ ከድህነትና ኋላ ቀርነት እንዲሁም ከጥላቻ ለማላቀቅ ነው። Shocks of poverty, backwardness and hatred. የመራ ግብሩ አዘጋጅ አርቲስት ቻቺ ታደሰ በበኩሏ አድዋ ኢትዮጵያ ቀኝ እንዳትገዛ ያደረገ ድል ብቻ ነው ብሎ የሚያስብ ሰው ሊኖር ይችላል፣ ነገር ግን ድሉ መላ አፍሪካውያን አሸናፊ የሆኑበት ነው ብላለች። One many make the mistake that the victory of Adwa only meant የአድዋ ድል ኢትዮጵያ ቀኝ እንዳትገዛ ያደረገ ድል ብቻ ሳይሆን መላ አፍሪካውያን ድል የተቀዳጁበት ነው። የአጼ ሚኒሊክና እቴጌ ጣይቱ የአይበገሬነት መንፈስ በአህጉሩ ለነጻነት ለሚታገሉ የኃይል አርበኝነትና ቁርጠኝነት ምንጭ ሆኗል። ለዚህ ነው አድዋ የአፍሪካ ድል ነው የምንለው። That's why Adwa is an African victory. በለቱ በተለያዩ ዘርፎች የአፍሪካ ኩራት የሆኑ ሰዎች እውቅና ተሰጥቷቸዋል። በሴት አመራር ዘርፍ ፕሬዝዳንት ሳለወርቅ ዘውዴ እውቅና ሲሰጣቸው፣ በአትሌቲክሱ ዘርፍ ደግሞ አትሌት አይሌ ገብረስላሴ እውቅና ተሰጥቷል። በፓን አፍሪካኒዝም ንቅናቄ ደግሞ የቀድሞ የጋና ፕሬዝዳንት ኳሜ ንክሩማ እውቅና ከተሰጣቸው መካከል ዋነኞቹ ሆነዋል። በስነ ስርዓቱ ላይ አምባሳደሮችን ጨምሮ የጥንታዊት ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ፣ አትሌት አይሌ ገብረስላሴም ተሳታፊ ሆነዋል።